Demaq Kalat. በዚዝግጅት በሀገራችንና በውጭ ጻፍት ከጻፉ መጻፍትና መጣጥፎች ውስጥ ለእናንተ ብናካፍል ያልናቸውን ሐሳቦች ነክሰን ወይም ሙሉውን እናቀርባለን። ደማቅ ቃላት ሰላም ጤና ይስጥልኝ የተከበራችሁ አድማጮች እንደምሰንብታችኋል በዛሬው ደማቅ ቃላት መለያየት ሞት ነው በአለማየሁ ገላጋይ ምንጭ መለያየት ሞት ነው የታተመበት አመት 2010 ዓመተ ምህረት መለያየት ሞት ነው ከሚል መጣጥፉ ባጭሩ የቀረበ ከተሰጠኝ እድሜ ግማሹን የኖርኩት 4 ኪሎ ነው የተቀረውን ካዛንቺስ ነገር ግን የመላው ኢትዮጵያዊ እዳ እንዳለብኝ ሆኜ ተቀርጫለሁ መቼም ተአምር ትንግርት ሳይመስል አይቀርም እንዴት ኢትዮጵያን ያህል ሰፊ ሀገር የተሰጠው ሰው እንዲህ ህይወቱን በቁራጭ መሬት ላይ ከትሮ ያሳልፋል እንዴትስ ኢትዮጵያዊ ሆኖ በወገነ ብዙነት የተፈጠረ ወዳሻው አቅጣጫ አይፈስም ትናንት ያደረበትን እንዴት ዛሬ ይደግማል የዛሬው ቦታ ለነገው እንዴት አሰረቸውም ተቀባይ ብዙ ሆኖ ከተፈጠረ መስተንግዶውን እየቀያየረ እንዴት ለወገኖቹ ሁሉ እንግድነቱን አያዳርስም እንዴት ቋንቋውን አይለዋውጥም እንዴትስ በአንድ ቀዳዳ ውስጥ መኮራመት አይሳነውም በምንስ ራሱን የአንድ አጥንት ሀረግ አድርጎ ማስቀጠል ይቻለዋል በብዙ ምርጫ የመንፈግ ህይወት እንዴት አይታክትም ወደ ወገኖቼ የሚያደርሰኝ መጓጓዣ አንድ አቅጣጫ የያዘ ነጠላ መሆኑ እንደምን አይቆጠርም ኢትዮጵያዊነት ከቋንቋ በላይ ከልምድ በላይ ከቦታ በላይ ከዘር ሀረግ በላይ ጡት ከመጣባት በላይ ከጉዲፈቻነት በላይ ከቆዳ ቀለም በላይ ከጋብቻ በላይ መሰጠት አይደለምን ሁሉም ሲፈቀድልኝ እንዴት ቁራጭ ለማንሳት ዳዳው ከሰፊው ጠባቡን ስለምን መረጥኩ አቅጣጫ መጥቆሚያ የኔ መጥቆሚያ እንዴት ሊሆን ይችላል ካላመንክ የራስህ ጉዳይ አልልህም የኔን ህይወት እንድታይ ግን ግድ ልሃለሁ ኢትዮጵያ መጣችብኝ እንጂ አልሄድኩባትም ፈለገችኝ እንጂ አልፈለኳትም እኔን ሆነች እንጂ እሷን ለመሆን አልጣርኩም ኢትዮጵያዊ ለመሆን ውዴታ የለም ግዴታ እንጂ ከአራት ኪሎ አልወጣሁም ከካዛንቺስ አላለፍኩም ግን ኢትዮጵያዊነት ከቦታነት አልፎ እኔን ለመሆን ወደ አጥንትነት ወደ ደምነት ወደ አእምሮነት ወደ እጅና እግርነት ተለወጠ እንዴት ካልክ እንዲህ እልሃለሁ አዲስ አበባ ደረቅ ደሴት ናት ደረቅ ወደብ ይባል የለ ዙሪያዋን አልጌ የለበሰ የሜዳ ባህር አለ ገልጣጣ ገጣጣ የስሩልታ ሜዳ የለገዳዲ ሜዳ የገፈርሳ ሜዳ የጫጫ ሜዳ ከሜዳዎቹ ወዲህ የከተማዋ ድንበር ተራሮቿ ናቸው የወጨጫ ተራራ የየረር ተራራ የእንጦጦ ተራራ የየካ ተራራ የአይነ ምሳ ተራራ የጉስቋም ተራራ አብዛኛው አዲስ አበባ እነዚህ ተራሮች ከበስተጀርባቸው ያዙትና ዘውትሮ በአካል አይጎበኝም የመላው አዲስ አበባ ኑሮ ከመኖሪያ ቤት ወደ መስሪያ ቤት የተዘረጋ የቀላል ባቡር ሀዲድ ነው ውልፍት የለም ያደለው አዲስ አበባ በወርም በሁለት ወርም አንዴ የከተማዋን ጀርባ ወደሚያኩ መዝናኛዎች ይሄዳል ሱሉልታ ሜታ ዱከም ቡራዩ ስጋና ጠጅ ላይ በመዝመት ይሆድ ግዳይ ይጥላል ተወልጄ ያደኩት አዲስ አበባ አይደል እንደ አብዛኛው አዲስ አበባ እግሬ እንጂ ህልሜ አልታሰረም ምናቤ ነጻ ተጓዥ ነው በራሪ ህልም አለኝ በመንፈስ ስከንፍ የክልል ቀርቶ የሀገር ድንበር አይነቅፈኝም ወገንተኝነት አይዘኝም ብሔርተኝነት አይገድበኝም የፍቅር እጄ በየአቅጣጫው እንደ ጨረር ይበተናል ያገኘሁት ወገኑ ነው
እኛ ለማለት ቦታና ጊዜ አይከስሰኝ እኔ አዲስ አበባው ለማቅረብ ስል የማርቀው የለኝም ምን ላድርግ የተወለድኩት ካንድነትና አባቴ ሆን እንጂ ያልደኩት በብዙዎች ነው ወላጅናት ለንዴቷ ስትጨክን የምትመክር ሌላ እናት ጎረቤት አለች ያቺ የጉርብትና እናት ከትግራይ ከኦሮሚያ ከአማራ ከሐረሪ መሆኗ ልብ አይባልም ወላጅናት በልህ የነፈገችው እህል ከጉርብትና እናት ይገኛል ማን መርጦ ይወለዳል እንዲያ ነው አባት ሲያምር ጸባዩ ሲገር የሚመክር ሌላ የጉርብትና አባት ይነሳል እኔን ግደል ብሎ በጉርብትና ልጅ ገመድ ይገባል ልጅ ከወላጅ የሚፈራውን የተጎራባች አባትን ይጠይቃል ስክሪፕቶ ገንፍሎብኝ አባዬ ከሰማይ ገለኛል ይባላል እንዴ ያደኩት ተጎራባች አባት ከየት ከሲዳማ ከኩናማ ከድሬ ከቡሬ ከኤርትራ ከጎርጎራ ከጎንደር ከሐረር ምን ለውጥ ሊፈጠር እኔ አዲስ አበባው ያደኩት በደቦ ነው የሴቶች ቀሚስ ተጋርዶ ካንዱ ቤት ወደ ሌላ ቤት የተመላለሰው እንጀራ ህያው መረብ ሰርቶ ህይወቴን ለዝንተ ዓለም አጥምዶታል የበላሁት የብዙ ብሔሮችን ወዝ ነው ከተማዬ እንጂ ህይወቴ በሚለያይ ተራራ አልተከበበም ከተማዬ እንጂ ኑሮዬ ደረቅ ደሴት አይደለም 1 ኪሎ በርበሬ በቅመሱ ስም ስንት ደጃፍ ታንኳኳለች ሽሮዋስ ለስንቱ ጎጆ ትሞሸራለች እትብቴ አንድ ጉድጓድ አጥቷል በየቦታው ተዘርቷል ኢትዮጵያዊ ባለበት ሁሉ እዚያ እትብቴ የተቀበረበት ይሆናል ወገንተኛነቴ ተቀይጧል አንዱን ጥሎ ሌላውን አንጠልጥሎ መሆን አይሆንልኝም የአባቴ ትውልድ አገር የእናቴ ትውልድ አገር በተጎራባች ወላጆቼ ሲሳከር ምን ይፈጠር የብሔርተኞችና የዘረኞች መነቃቃት ሲበዛ የሀገራችን ዕጣ ፈንታ አዘንብሎና ጎርሎ ቢታየን አያስገርምም ዋስትና ብናጣም አያስደንቅም በልስኑ እምነታችን ላይ ንቃቃት ተፈጥሮ ቀጭን ጥርጣሬ ወደ ነፍሳችን መንፈሱም እንደ ተአምር አይቆጠርም ዋናው ጉዳይ በዚህ ዘመን እዚህ ሁኔታና ስሜት ላይ እንድንደርስ በጥብቅ እንደተፈለገ ማወቁ ላይ ነው ዋናው ጉዳይ በብሔራዊ ስሜታችን በአንድነታችን በታሪካችን በፈጣሪያችን በተጋርሏችን እንዳልተማመን በጥብቅ እንደተፈለገ ማወቅ ላይ ነው ከዛ ውጭ እብድ ገዢ ቅዝምዝም ነው ካጎነበሱ ያልፋል ከመከቱት ይታጠፋል ቀሪው ህዝብና ሀገር ብቻ ነው ኢትዮጵያ ያለኔ ትኖራለች ብላችሁ አታስቡ የሚል ጨርቁን የጣለ ገዢ በፊትም ነበር አሁንም አለ በኋላም ይመጣል በፊትም እንዳልነው አሁንም እንደምንለው በኋላም እንደምንደግመው በፊት አውራሪ ተክላዋሪያት አንደበት ይታወቅ እንዴት እንደዚህ ታስባላችሁ ኢትዮጵያ እኮ ያው ነች እኛ ሁላችንም አላፊዎች ነን ኢትዮጵያ ግን አታልፍም እስቲ ተመልከቱ ልጅ ኢያሱ የት ናቸው አጼ ኃይለ ሥላሴ የት አሉ የመንግስት ውስጥ ድምጽ መች ይሰማል ሌላው ቀርቶ የቅርቡ ጠቅላይ ሚኒስትር መለስ መች አሉ ኢትዮጵያ ግን አለች ወደፊትም ትኖራለች ይድረስ ወገን ከኛው ለኛ አበቅቴ ውሉን አልተሳተም ጽዋህን ተቀበለኛ ይድረስ ለክቡር ወገኔ ምን ነው ጥላችን ቀለለ እማማ ኢትዮጵያችን ለምን እያደር እየዋለ ማህፀኗ ከጎዶሎ በቀር ሙሉ ሰው አልወልድም አለ ዛሬ በቋንቋ ቦጠሊቅ በምንተበትበው ቅስፈት እንዴት እኛው ሰበብ እንሆን ለዓለም ጥቁር ህዝቦች ውድመት መቼም የሰው ትንንሽ ዘር እንደ ሂትለር አሳር መፍጠር ህዝብ መሃል አጥር ማጠር የጎሳ ገደል መቆፈር ሎሬት ጸጋዬ ገብረ መድህን ከይድረስ ለኛ የተቀነጨበ ጸጋዬ ያኔ በ1989 ዓመተ ምህረት በመንታ ህመም ተይዞ ነበር የአካልና የመንፈስ የአካል ህመሙ ከኩላሊቱ ጋር የተያዘ ነበር የመንፈስ ጥዝጣዜው ደግሞ ከሀገሩና ከህዝቡ ጣፈንታ ጋር የተቆራኘ የአካል ደዌው በሞት ምላሽ አገኘ የመንፈሱስ ሞት የማይረታው መንፈሱ ዛሬም በአልጋ ቁራኛ እንደተያዘ ይሆን ከዚህ ውጭ ምን አማራጭ አለ ህዝብ መሃል አጥር ማጠር ሆነ የጎሳ ገደል መቆፈር ዘንድሮም አልቆመ ታዲያ መንፈስ የማናሳርፍ ትውልድ ሆነን ልንቀር እስከ መቼ የጋራ አጥር ነቃቅሎ ደጃፉ ከደጃፉ ተገንጥሎ ሁሉም የየበራፉ ፎካሪና አማራሪ ሆኗል ያሳዝናል ፉከራው ለማን ማማረሩ በማን ይህንን ነው ጸጋዬ እንዲህ ያለው
በውራን አመራር ክፋት ዓለምን ያጥለቀለቃት ከውሃና ከእሳት ጥፋት የከፋው የቋንቋ ማዓት ጠባብነት ብሎ ነገር ይኸው በልሳን መሰሪ አማህንቶ ማዓት ጠሪ ሁሉ ቂም በቀል ዘሪ ሁሉ አጽምት ቆፋሪ መቻቻልን ካልተማር ነው በቋንቋ ሰበብ ተፋይተን አጽም መልቀም ምን ዋጋለው እዚያም እዚህም የሚያስፈክረው ሰበቡ ቋንቋ ነው ዘሩማ አንድ የተቀላቀለ ነው ለለይህ ቢሉት የሚያዳግት ላጣራህ ቢሉት የሚጎሽ ነው ሌላው ገጣሚ ሶሎሞን ደረሳ ነፍሱን ይማረውና የመሰከረው ይሄንኑ ነው እንዴ አለ ኢትዮጵያ ውስጥ ተቀምጦ እኔ የትግራይ ሰው ነኝ እኔ አማራ ነኝ ብሎ አፍ ሙልቶ መናገሩም አለማወቅ ይመስለኛል በሴታቶቻችን በራፍ ላይ ማን እንዳለፈ ስንቶቻችንን የምናውቀው የኔን ጥሩ ኦሮሞነት እግዚአብሔርና የሴታቶቼ ብቻ ናቸው የሚያውቁት የሁሉንም እንዲሁ ጦር ባለፈ ቁጥር በመዋለድ በንግድ በመገናኘት ተቸግሮ ከሀገር ወጥቶ ሌላ ቦታ በመኖር ይቀላቀላል እነሆ ታሪክ ቆንጣሪና ቃላት ሰንጣሪ የገባበት የዘንድሮ የዘረኝነት ቱማታ ኢትዮጵያዊነትን የመዋለ ህፃናት ጠባይ ሰጥቶት ተስተውሏል ጸጋዬ ገብረ መድህን በእርግማን በጥላቻ ሲራ ከትበን ሲል የገለጻቸው እነዚሁኑ የጎሰኝነት ባለሳምንቶች ሳይሆን ይቀራል ይድረስ ለክቡር ወንድሜ መልአከ ሞትን አምልከን እንደ ቅድመ ታሪክ አውሬ በእልቂት ገደል ተናንቀን በቋንቋዎች አመካኝተን የሌለ ሰቆቃ ፈጥረን ትውልዳችንን አምክነን ልጆቻችንን በእርግማን በጥላቻ ሲራ ከትበን ከምናስጨርስ መርዘን ከመስበር የታሪክ ድልድይ ከመሆን የዘመን እኩይ ይድረስ ለክብር ወንድሜ አዲስ ራእይ አብረን እንይ መለያየት ሞት ነው ከአለማየሁ ገላጋይ ግርማ ደገፋ አቀረብኩላችሁ ሳምንት በሌላ ንባብ እንገናኛለን ሰላም Thank you.